ጤና ይስጥልን እንዴት ናችሁ? የዩቲዩብ ቻናል ተመልካቾች አቢኒዘር ነኝ ከአቢዚ ኮምፒውተር ዩቲዩብ ቻናል። እንግዲህ ዛሬ የምናየው በማክ ኮምፒውተር ኤችቲኤምኤል እንዴት መስራት እንደምንችል የምናይበት ይሆናል። ቻናላችን አዲስ ለሆናችሁ ላይክና ሰብስክራይብ ማድረግ እንዳትረሱ፣ ቤተሰብ መሆን ይቻላል እንላለን። እንግዲህ አሁን ወደ ቀጥታ ኤችቲኤምኤል እንዴት መስራት እንደምንችል እናያለን ማለት ነው። ቀጥታ ወደ ላውንች ፓድ እንሄዳለን። እቺ ላውንች ፓድ ክሊክ እናደርጋታለን። ልክ ላውንች ፓድ ቴክስት ኤዲት የምትለዋን ክሊክ እናደርጋታለን። ቴክስት ኤዲት ክሊክ ካደረግን በኋላ ዘ ኒው ዶክመንትስ በምትለዋን ክሊክ እናደርጋታለን። ቀጥሎ ፎርማት የምትል እቺ ላይ ትታያችኋለች። ፎርማት ክሊክ እናደርጋታለን። እዚህ ሜክ ፕሌን ቴክስት የምትለዋን ክሊክ እናደርጋለን። ልክ እዚች ጋር መስራት እንችላለን ማለት ነው። ኤችቲኤምኤል እና እዚህ ላይ ፔስት እናደርጋታለን። በዚህ አይነት ነው ኤችቲኤምኤል የምንሰራው ማለት ነው። ኤችቲኤምኤል ብለን እንከፍታለን፣ እንዘጋለን። እንከፍታለን፣ የምንዘጋው ደግሞ በስላሽ ነው። እዚህ ጋር ሄድ አለው፣ ቦዲ አለው። ቦዲ ላይ አንድ መጻፍ ያለብን የፈለግነውን ነገር ጽፈን ማስገባት እንችላለን። እዚህ ላይ ኦፕን አደረግነው፣ ክሎዝ እናድርገው፣ ስላሽ እንጠቀማለን። ኤች1 እንጠቀማለን ማለት ነው። እዚህ ላይ አንድ የፈለግነውን ስም መጻፍ እንችላለን። ለኤግዛምፕል ያክል ነው ደዋን ማለት እንችላለን። ደዋን ካልን በኋላ እቺን ዲስፕሌይ ላይ ማየት እንችላለን ማለት ነው። ኤችቲኤምኤል ባጭሩ ለማየት ያክል ነው። ከዛ ፋይል ላይ እንገባለን ማለት ነው። ፋይል ላይ ሴቭ ለማድረግ ሴቭ በምትለው እንገባለን። ከዛ እዚህ ላይ የፋይሉን ስም መጻፍ እንችላለን ማለት ነው። ኦኬ የፈለግነውን ስም መጠቀም እንችላለን። አቢዚ ማለት እንችላለን። ለምሳሌ አቢዚ ብለን እዚህ ላይ ዶት ኤችቲኤምኤል እቺን መርሳት የለብንም። ዶት ኤችቲኤምኤል ማለት ያስፈልገናል። እዚህ ላይ ደግሞ ቀለሞችን አማራጭ መጠቀም እንችላለን። የፈለግናቸውን እዚህ ላይ ሬድ ካረግን የፈለግነውን መምረጥ እንችላለን። እዚህ ላይ ደግሞ ዲስክቶፕ ላይ ይሁን ዶክመንት ላይ ይሁን የሚለውን አማራጮችን ያመጣልናል። እሱን መጠቀም እንችላለን። ከዛ በቃ ሴቭ ማድረግ ብቻ ነው። ሴቭ እናደርጋለን። ዩዝ ኤችቲኤምኤል እናደርጋለን ማለት ነው። እዚህ ላይ ገብተን ማየት እንችላለን። አሁን እዚህ ላይ መጥቷል። እዚህ ላይ ቀደም ቀይ ያደረኩበት የፋይሉን እዚህ ጋር ቀይ አድርጎ ያስቀምጥልናል ማለት ነው። እቺን ክሊክ እናደርጋታለን። ክሊክ ስናደርጋት ኦኬ ክሊክ አደረግን ያመጣልን ነው። ይሄው ዘዋን የሚል አንድ ያመጣልናል ማለት ነው። ስለሰማችሁን ከልብ እናመሰግናለን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። በጣም ቴንኪው